ኢዚያ ከአሜሪካ የዜጎች ምክር ቤት ፕሬዝዳንት ዲያቆን ዮሴፍ ተፈሪና ከኖምር በቃ እንቅስቃሴ አስተባባሪ አቶ ነቢዩ አስፋው ጋር በዙም ኢንተርቪው ቆይታ አድርጓል። ዲያቆን ዮሴፍና አቶ ነቢዩ በመላው ዓለም የሚኖሩ የዲያስፖራ አባላትና የኢትዮጵያ ነጻነት የሚሹ ሁሉ ኢፍትሐዊ ምዕራባውያን አውሮፓውያን አካሄድ በመታገል ትልቅ ውጤት እያስመዘገቡ ነው ይላሉ። ኢትዮጵያ ላይ እየደረሰ ያለው ጫና ተከትሎ የተጀመረው ንቅናቄ በርካታ ለፍትህና ለእውነት የቆሙ ነጮችን ጨምሮ በመላው ዓለም የሚኖሩ አፍሪካውያን ዘርፈ ብዙ ትግል እያደረጉ ነው ይላሉ ዲያቆን ዮሴፍ። ኢትዮጵያ ቀድሞም የነበራት የነጻነት ትግል ሚና በድጋሚውን ለማድረግ በመላው ዓለም የሚገኙ ዲያስፖራ አባላት በመሰባሰብ ወጥና ዘላቂ እንቅስቃሴ እየተደረገ መሆኑን ገልጸዋል። ለዚህም በመላው ዓለም የሚገኙ የዲያስፖራ አባላትና ደጋፊዎች ባሉበት ሆነው ኢትዮጵያ ላይ የሚቃጡ ኢኮኖሚያዊ፣ ዲፕሎማሲያዊና ሌሎች ዓለም አቀፍ ጫናዎችን የሚዋጋ ሰራዊት ተፈጥሯል ነው ያሉት። 9 ወር ውስጥ 100 ሚሊዮን ትዊት በላይ ነው ያደረግነው። ስለ ኢትዮጵያ የመሰከር ነው፣ ውሸቱን ሐሰቱን ያረም ነው። ወደ 15,000 የሚጠጋ የዲጂታል ሰራዊት በዓለም ውስጥ ለቀናል። ይሄ ማለት ምንድን ነው? ቅድም እንዳልኩ እኛም በዓለም እንደመበተናችን እዚህ እኔ አሜሪካ ተቀምጬ ጃፓን ያለውን የኢትዮጵያ ወገኔን አብረን እንስራ የሚለውን ፕላትፎርም በትዊተር በኩል ነው ያቀረብ ነው። እና ሁላችንም ኖ ማተር ዌር ዊ ሊቭ የትም እንሁን የትም በዚህ ትዊተር ፕላትፎርም ለኢትዮጵያ ስንጮህ ውሸቱ እንደ ዝናብ እየዘነበብን ግን መልስ የምንሰጠው እና የኢትዮጵያን እውነተኛውን ነገር የምናስረዳበት አንደበት በኢትዮጵያ ላይ ፀሐይ እንዳይጠልቅ ለማድረግ በቅተናል። በአሜሪካ የበቃ እንቅስቃሴ አስተባባሪዎች አንዱ የሆኑት አቶ ነቢዩ አስፋ በበኩላቸው ዲያስፖራው አገሩ ላይ እየደረሰ ያለውን ጫና ከመከላከል ባለፈ በአሸባሪ ህወሓት የወደሙ መሰረተ ልማት በአጭር ጊዜ መገንባት የሚያስችል የድጋፍ ንቅናቄም እያደረገ መሆኑን ገልጸዋል። አሸባሪ ህወሓት በደረሰባቸው አካባቢዎች ለፈጸመው የሰው ህይወት ማጥፋት፣ ዘረፋና የመሰረተ ልማት ውድመትን ፍትህ እንዲያገኝ የተጀመረው ትግል እንደሚቀጥልም ተናግረዋል። ነጻ እየወጡ ያሉትን ከተሞች ስናይ በአማራ ክልል፣ በአፋር ክልል እንደው ጭከና በተሞላበት ሁኔታ ሆስፒታል፣ ፋርማሲ፣ ትምህርት ቤት እንደዛ የደመሰሱ እንደው በእውነት ሰይጣን የማያደርገውን ስራ እየሰሩ ነው ያሉት እና ይሄንን እና ሌሎችንም ኢንፍራስትራክቸሮች ኢትዮጵያ ለመገንባት በደሃ አቅሟ አመታት ብዙ እንዳይፈጅ ከምንበላው የሚሆን ቆጥበን አገራችንን ለመርዳት ዝግጁ ነን። ትግሉም ይቀጥላል። ኢትዮጵያ ላይ እየደረሰ ያለው ጥቃት የተቀናጀና ሁለንተናዊ ነው ያሉት ዲያቆን ዮሴፍ በተለይ ባለፈው አንድ አመት የነበረው የስም ማጥፋት ተግባር በመመከት ረገድ ትልቅ ስራ መሰራቱን ነው የገለጹት። ኢትዮጵያ አንዱ የተጎዳችበት ነገር እንግዲህ በፖለቲካም ነው፣ በዲፕሎማሲም ነው፣ በሚዲያ ነው፣ በገንዘብ በተለያዩ ነገሮች ነው ተጽዕኖ የመጣባት እና ይችን አንድ አመት ያሳለፍነው አንደኛው ትልቁ ክራይሲስ ኢትዮጵያን ስም የማጥፋትን ዘመቻ መከላከል ነው። አቶ ነቢዩም ኢትዮጵያ ላይ የተጠነሰሰው ሴራ ከዓለም አቀፍ መገናኛ ብዙሃን እስከ አሜሪካ ፓርላማ መሆኑን በመረዳት በአሜሪካ መንግስት ላይ በተፈጠረው የዲፕሎማሲ ጫና ብዙ ውሳኔዎችን ማስቀረት መቻሉን ተናግረዋል። በትግራይ የዘር ማጥፋት ተፈጽሟል የሚለው የአሸባሪ ህወሓት የሐሰት ሴራ በአሜሪካ ፓርላማ እንዳይጸድቅ መደረጉን ለአብነት የጠቀሱት አቶ ነቢዩ የዲጂታል ሰራዊት ለእውነት ከሚወግኑ የፓርላማ አባላት ጋር በሚያደርገው ያላሰለሰ የስልክና የኢሜል ዘመቻ ብዙ ውሳኔዎች እያስቀረ ነው ብለዋል። ዲፕሎማሲያዊ ጫና የአሜሪካ ኮንግረስ ወይም ምክር ቤት ላይ ለማድረግ ለምሳሌ አሁን ባለፈው ሳምንት የትግራይ ላይ የዘር ማጥፋት ድርጊት የተደረገ ነው ተብሎ ሊያልፍ የነበረው ህግ ቤቱን አባሎች በመደወል ኢሜይል በመጻፍ አጣድፎ ያ እንዲሰረዝ ሆኗል።